አሸባሪው የህወሓት ቡድን ኢትዮጵያ ጥል ከሆኑ ምዕራባውያን ጋር በመሆን ሀገርንና ህዝብን ለማጥፋት ቆርጦ ተነስቷል። ይህንን ለማሳካትም በፈጠረው ጦርነት በአፋርና አማራ አካባቢዎች ላይ የሰው ህይወትን ቀጥፏል። በመቶ ሺዎች የሚቆጠሩ ዜጎችም እንዲፈናቀሉ አድርጓል። ትህነግ የሚያካሄደውን ጦርነት ከጀርባው ምዕራባውያን እገዛ በማድረግ ሐሰተኛ የመረጃ ስርጭትን በማስፋፋት ኢትዮጵያን ለመበታተን የሚያደርገውን ሙከራ በሀገር ወዳድ ኢትዮጵያውያን አማካኝነት በየግንባሩ እየተደመሰሰ ነው። የትህነግን ሀገር የማፈራረስ ሴራና የሚያሰራጨውን የሐሰት መረጃ በመከላከልና ለዓለም ማህበረሰብ በማሳወቅ በኩል ደግሞ ምሁራን መስራት እንዳለባቸው የከፍተኛ ትምህርት ተቋማት ኃላፊዎች ይናገራሉ። አዲስ ሀሳቦችን አምጥቶ በተለይ ከመንግስት ጋር ከመንግስት ጎን በመቆም መንግስት የሚያመጣቸውን ሀሳቦች በሀሳብ መደገፍ፣ ሀሳቡ የማይሆን ከሆነ ደግሞ በደንብ ሳይንቲፊክ በሆነ ነገር በመቃወም ይህን የተሻለ ሀሳብ በማምጣት ጦርነቱን በአጭር ጊዜ እና በጣም ዋጋ በማያስከፍል መንገድ እንዲያልቅ ሀሳብ ማምጣት አለባቸው ብዬ አስባለሁ። የምሁራን ሚና እቺ ሀገር አስተምራቸዋለች እና ብዙ ነው ብዬ ነው ማምነው። ብዙ መስራት ይጠበቅባቸዋል። ዝምታ አያሻግርም፣ አያዋጣም፣ መልካም አይደለም። ዝም ስንል ሌሎች ኃይላት የበላይነት አሳይቶናል። ስንንቀሳቀስ ምን ያህል ወደ መስመር እንደምንመልሳቸው በየመድረኩ አይተናል። ውጭም ያሉ ሀገር ውስጥም ያሉ ዲያስፖራዎቻችንም ስለ አንድ የሀገራችን ባንዲራ በጋራ መቆም አለባቸው። ሀገር ሲኖር ሁሉ ነገር ስለሚኖር ማለት ነው። ዓለም አቀፍ የእርዳታ ድርጅቶች በትህነግ ወራሪ ኃይል ለተፈናቀሉ ዜጎች የሚያደርጉት ሰብአዊ ድጋፍ ፍትሐዊ አይደለም የሚሉት ምሁራኑ የእርዳታ ድርጅቶቹ ብዙውን ጊዜያቸውን የሚያጠፉት የአሸባሪውን ቡድን ሴራ ለማሳካት ትኩረት ያደረገ ነው ብለዋል። ዓለም አቀፍ እርዳታ ድርጅቶች ለምንድን ነው ከአማራና ከአፋር የተፈናቀሉትን ሳያዩ የትግራይን ተፈናቃይ ብቻ የሚያዩት? ትግራይ ተፈናቀለች፣ ምግብ የለም እያሉ እንወስዳለን ይላሉ። ግን እስካሁን ሰሜን ወሎ ላይ፣ ዋግምራ ላይ፣ አፋር ላይ የዓለም ምግብ ድርጅት ምንም ነገር አልሰጠም። ለምን? ይሄ የሚያሳየው ከጀርባው የነሱ እጅ እንዳለበት ነው። ከህወሓት ጋር ከጀርባው እርዳታ በእርዳታ ሰበብ እነሱ ህወሓትን እየረዱ ስለሆነ አሁንም ቆም ብለው አስበው ቢያንስ የተፈናቀለውን ችግር ላይ ያለውን ለህወሓት ብቻ ሳይሆን ለአማራም ለአፋርም ክልል ሌሎችም ለተፈናቀሉ ሰዎች እርዳታ እንዲያደርጉ ነው ጥሪ ነማስ። ሳተላይት ስልክ እንደሰጡ እናውቃለን። እርዳታ እያሉ በእርዳታ ስም መሳሪያ ለማቀበል ጥረት እንደሚያደርጉ እናውቃለን። ያንን በር የመዝጋቱን ስራ መንግስታችን በቁርጠኝነት ያደረገውን አጠናክሮ መቀጠል ይችላል፣ ይገባል። ለዚህ ነው ፍትሐውያን ቢሆኑ እኔ እነኛን ለምን ረዱ አልልም። ከትግራይ የተፈናቀለውን ህዝብ ለምን ረዱ አልልም። እንዲህ አይነት ሴልፊሽነት ያም ህዝቤ ነው። ነገር ግን ፍትሐዊ ቢሆኑ ኖሮ ከአማራም የተፈናቀለው ከአንዳንድ ኦሮሚያ አካባቢም ለተፈናቀለው ከተለያየ ቦታ ለተፈናቀለው እኩል ፍትሐዊ በሆነ መልክ ድጋፍ ያደርጉ ነበር። አላማው ግን እሱ አይደለም። ከጀርባ ያለው ሀገርን የማንበርከክ ለዛ ደግሞ ለቀጠሩት ደግሞ ድጋፍ የመስጠት ጉዳይ ስለሆነ ነው። የአሸባሪውና ወራሪውን የትህነግ ኃይልን ለመጨረሻ ጊዜ ለመደምሰስና ግብዓተ መሬቱን ለማፋጠን በመንግስት የሚደረገውን ሁሉን አቀፍ ዘመቻ ኢትዮጵያውያን በሁሉም መስክ ድጋፍ በማድረግ ደጀንነታቸውን እያሳዩ ሲሆን ቀጣይነቱም ተጠናክሮ መቀጠል አለበት ተብሏል።